لاي زاري بيروت نفسها تورا سريوان قلا راسوان وقتا كفوك لاي لطلي نبرج إيتيوبيا وي باكو تترسرو لالج ميقر منو ميقر منو بطا بدانو مياس هزنون دزيانت نقروش بدان تدقاق موال بدا إهنن يسامو سووچم أهونم بهر تشاقرو مهيداجون علاقومو ناتنش مياس هزن نقرنو بمن مكنيات دهونه منم يتاوك أنا قريلم جن نبسط أرنا تاسريو سوان قلا راسوان وقتا كذا قلبك أبلوات راسوان كفوك ليلك كسك ستلنو دنگتي تيهازيچو ياو سوان دمو أفسو بدام دمو أفسوان بموتنا بهوت مكاكل لينو متقينو أسريو لجتوها قدايو راسو أسريو ما موتيچو أسريو ما موتيچي چي معنات قدايو قدايو إتيوبيا ويتوها ما دتلو السوادق مو ياو ترفالج تهيزالج جن بدأم بركاتا دم سلف السسات من الباتن بهوتنا بموت مكاكل لينو متقينو كذابو هلانو يفرديداتو ميتاوك أولا ما نيوم جن تكبان نگرنو عندنا جزي كاك مبالاي سيهود نقروتشن مكود عطر سياكت اما راجوتشن فلقه وده اقار بتملس يتشعلنو قبطال بسو اقار لاي هون هيوتنا مبالاشو مكنياتم ازي كامت نورو هيوت يتشعلو هيوت عط نورو مزا تساك اي تهتج انك اهل كسازنا كفتو من عمل نومت نورو قبا سلازي بتشعلمت الراسل لمكود عطر ممكر نكن ديتو چوچي مهون كانونا دقمو بقى من الوقت ما تشيل كون اجرون تتممت بقى من ما يكفل بتشالو متر وغنوتشن سانتي باسباس ودا اجر مملس منو لايف ان يبيت سبن لايف نو متابداشو بزو نغروچن بانته دستا ميدست بتام بزو الله بانته منور يمينور بتام بزو اللهنا يزچم سيتهتاچن انغدي باك جراوند هي نو ميمسلني بزوچاچن ايتيوبياوي تاريخ تمساساي نو نا ህይወትን ለማሸነፍ የተሻለ ኑሮ ለመኖር ነው ወደ እንደዚህ አይነት ቦታ የምትሰደደውና ነገሮችን በታገስ ብትችል የፈለገውን ያህል ብትበደል አምነህበት ነው የምትሄደው አይደል ህይወትን ለመቀየር ነው ካልሆነ መመለስ ነው በቃ ለመሄድ ነው እና እንደዚህ አይነት ነገሮች እየተደጋገሙ ነው መስማት እስኪ ሰለቸን ድረስ አረ በጣም ማለት እኔ እንጃ እኔ ኢሚግሬሽን ስትሄድ እዚ ኢሚግሬሽን ፓስፖርት ልታወጣ ያለው ሰልፍ ኪንጎ ለነግራችልም ለዛውም ቋንቋም አይችልም ገና አዲስ አበባ ለመኖርላ ይከብዳቸዋል እንኳን ውጪ ሄደው ለመኖር ተግባብተው አዲስ አበባ ለመኖር የሚቸግራቸው ሰዎች ናቸው ሄደው ፓስፖርት ለማውጣት የሚሰለፉት ረጅም ሰልፍ ማለት ነው እንግዲህ አንድ ነገር ቢባል ይሄ ብዙ ተደጋገመ አው መንግስቱም እንግዲህ አላሰለሰ ጥረቶችን ያደረገ ነው የሚገኘው ግን ከወጣቱ ጋር በተያያዘ ብዙ ነገሮችን መስራት አለባቸው ብለን እናስባለን ለማንኛውም ትንሽ የሚያሳዝን ዜና ነው እዛ ላሉት ነው አሁን ችግሩ አሁን እሷ ቢያንስ እንደዚህ አረገች አይደል እዛ ለሚሰሩት ደግሞ ሌላ ተጽዕኖ ነው ሳይኮሎጂካሊ ጥሩ አይሆንም መንፈሳቸው ይረበሻል ለማንኛውም ግን ሁሉ በሳደር ከአላኪል ትሬዲንግ እናመሰግናለን ስፖንሰሮቻችንን እሺ በሰባ ዓመት የዓለም ጤና ድርጅት ታሪክ ዶክተር ቴድሮስ አድሃኖም የመጀመሪያው አፍሪካዊ የድርጅቱ መሪ ሆኗል በጣም ደስ ሲል ነበር ምንም ማረጋ ይቻለው ማታ ሰሰማ ጮቤ ረገጥኩኝ ደስ አለኝ በጣም ዶክተር ቴድሮስ እንኳን ደስ ያሉት ቴንክ ዩ በጣም እንኳን ደስ አለዎት እነት ይሄም ለኛ በጣም በርካታ ሰው በጉጉስ ይጠብቀው ነበር ምክንያቱም ይሄ በህራይ ስሜት ነው አይደል ምናልባት ያመለካከት ልዩነት እንኳን ቢኖር በዚህ ላይ አንድ ነው የምትሆነው normally personality ቴድሮስ አድሃኖም ከማንም የተለያየ ሶሻል ሚዲያዎች ላይ አንዳንድ ሰዎች ቅሬታቸውን እየገለጹ አንዳንዶቹ ደግሞ ደስታቸውን እየገለጹ ነበር እስቲ ማለት ምናልባትም ለስርዓቱ ጥሩ አመለካከት የሌላቸው ሰዎች አሉ እነሱ ምናልባትም መመረጡን አልወደዱትም ሊወድ ይችላል ይሄ ግን በህራይ ስሜት አለ አይደል እንዴ በጣም በሀገር ደረጃ ነው ለመጀመሪያ ጊዜ ነው ጥቁር የድርጅቱ መሪ ሲሆን እና ይሄ ለራሱ ሊያኮራን ይገባል ደስ የሚል መንፈስ አለው ባዮች ነን የኢትዮጵያ ብቻ ሳይሆን የአፍሪካም ድል ነው ይሄ አዎ ለአፍሪካም ጭምር ነው አዎ በሰባ ዓመት የዓለም ጤና ድርጅት ታሪክ ነው ለመጀመሪያ ጊዜ አፍሪካዊ ጥቁር መሪ የሚሆነው ማለት ነው በጣም ደስ ይላል ጥቁር ፕሬዝዳንት የሚሆነውና ለየት ያለ ነገር ነው በጣም ነው የሚያስደስተው ስለዚህ ሁላችንም ደስ ሊለን ይገባል ነው ሌላውን ተተ አዎ በቃ ሌላውን ተተ አመለካከትን ወደ ጎን ተተ ይሄ ሀገር ስሜት ስለሆነ ሀገርም ስለምት በርካታ አድማጮቻችን እየደወሉልን ነው ወዝወዝ ያሉ አሪፍ ቀን አሪፍ ለት ከኛ ጋር ያሳለፉ ስለሆነ ከልብ ነው እናመሰግናለን በጣም እናመሰግናለን እንጂ በቅርቡ ፈረንሳይ ፕሬዝዳንታ የምርጫ አድርጋ በታሪኳ ለመጀመሪያ ጊዜ በድሜ ትንሽም ፕሬዝዳንት መርጣለች በጣም አሪፍ ድምጽን ሰጥታል በሰጠው ማሪፍ ነበር እሺ
ይህ በድሜ ትንሽ ፕሬዝዳንት አማኑኤል ማክሮን ይባላል። በምርጫ ቅስቀሳ ወቅት እኔ ከሀያ አመት በላይ ከሚስቴ በድሜ አንሳለሁ። ማንም ሰው ለፕሬዝዳንትነት ምርጫ ይወዳደራል ብሎ የጠበቀኝ አልነበረም ሲል ተናግሮ ነበር። በፕሬዝዳንት ማክሮን በባለቤቱ መካከል የሀያ አራት አመት ልዩነት አለ። ታምናለህ? በጣም ሰፊ ነው ትላለህ። ይህ ማለት ማክሮን 39 አመት ሲሆን ባለቤቱ ደግሞ የ63 አመት ወጣት አዛውንት ማለት ይቻላል። ወጥ ግን እኮ አትመስልም አትመስልም እውነት አትመስልም። 63 ትመስላለች። በጣም ከባድ ነው። የ63 አመት ወጣት ወጣት ነች። ወጣት አዛውንት? አዎ እንደዛ ብትባል ነው የሚሻለው። ወአ ማለት ነው ወጣት አዛውንት። በመሳረቀ እሺ ስማ እሺ እማምዬ በፎቶ ብትመለከታቸው አንተ አሮጊት ነህ። የእውነቴን እኮ ነው። አንተ አሮጊት ነው። በሾፋቸው አንተ አሮጊት ነው። በጣም ጩጬ ናቸው ማሚዬ። ይህ በሰላሳ ዘጠኝ አመቱ የፈረንሳይ ፕሬዚደንት መሆኑ አስገራሚ ሆኖ ሳለ በሀያ አመት ብትወልደው በሀያ አመቷ እንኳን ብትወልደው አስበው በሀያ አመቷ እንኳን ብትወልደው የአርባ ሶስት አመት ልጅ ልታደርስ ከምትችል ሴት ጋር በትዳር መውደቁ በጣም እያነጋገረ ነው ያለው። የሚገርም ነው። ደስ ይላል ግን አንድ ነገሩ። ይህ ማለት ምን ማለት እንደሆነ ታውቃለህ? የመጀመሪያ ልጇ ሴት ብትሆን በአራት አመት ትበልጠዋለች። የሚገርም ነው። እኛ አገር ቢሆን አይደለም ባለቤቱ የባለቤቱ ልጅ መውለድ አቁማ ተወንጅራ ስታ አይ ስለ ይገርማል ግን በጣም ነው የገረመኝ። እውነት በጣም ነው የገረመኝ። ለማንኛውም የእኛም አገር ሴቶች እንደ ውጪዎቹ ካገቡና ከወለዱ በኋላ ራሳቸውን መጠበቅ አለባቸው። ይሄ ትምህርት ነው ለነሱ። እውነት በጣም ትምህርት ሊሆናቸው ይገባል። የዚህን አነጋጋሪ ፈረንሳዊ ፕሬዚደንት ሚስት ፎቶ ደጋግሞ ቢያዩት ደግሞ የተሻለ ነው። እሺ በጣም ኮንፊደንስ በጣም ኮንፊደንስ ለሰው እኛ ጋር ከወለዱ በኋላ ይዘንባሉ እንዴ። በጣም ራሳቸውን የመጠበቅ ነገር አይስተዋልም። አዎ ቤት ቤት ሲሉ ልጅ ልጅ ሲሉ ያው የኢትዮጵያ ኑሮን ታውቀዋለህ ኪ ለዛ ሆኖባቸው ነው። አትፍረድ። በእርግጥ ነው ያሁን ግን ይከብዳል እንጂ ያው የአሁን ሴቶች ግን በጣም አስቸጋሪ ነው። የአሁኖቹ ግን ጥሩ ናቸው። ምናልባት ከዋሻው አስተካክሉኝ አድማጮች፣ የአሁኑ ሴቶች ጡቱን ላይሰጡ ኧረ ሊወርድ ምናምን ነው የሚሉት። በጣም ጎበዝ። የድሮ እናቶች ሁለቱንም አስጠብተው አባብሎ ሟሟ ቡሽዬ ምናምን ብለው ነው። የአሁን ሴቶች ግን ትንሽ አስቸጋሪ ነው። ንፍጣም ከማን የመጣው ምናምን ሊሉ ይችላል። ልጃቸውን አረታው ወጣቶቹ ጡት አይገጩ ይላሉ ቆንጅት። ያሁኑ ወጣት ሴቶች እንደዛ ነው። አሁን ልጅ መውለድ ፋሽን ሆኗል። ቶሎ ይወልዳሉ። ደስ የሚለው ቶሎ ያገባሉ፣ ቶሎ ይወልዳሉ። ያው አሪፍ ነው። ፋሽን ሆኗል። ልጅ ሳያገቡም ይወልዱ አሉ። እቺ ልጅ ፋሽን ሆናል የምትባለው ነገር ነው የማታስማማኝ ቃል። የተለያዩ ቦታዎች ስትሄድ በቃ ጩጬ ምናምን ጋማ ብለህ ነው የምትሄዱ። ድሮ እግር ነው የሚሰበረው። ክፍለ ሀገር ሄደህ አያት ጋር ምናምን ነው የምትወልደው እኮ በፊት። እውነትህን ነው። አሁን ግን በቃ ኦፊሻል ሆኗል። ቤተሰብ እናት ጋር ነው የፈረደባት። እናት ጋር ይገጃል። እዛ ያድጋል። እሱ ጥሩ አይደለም። ከወለድክ ራስህ ብታሳድግ ጥሩ ነው። ይሄ የተሻለ ነበር፣ ግን አሁን ሲቹዌሽኑ ነው፣ ሁኔታዎች ናቸው እንደዚህ ያደረጉት። እሺ እናመሰግናል። ባጫ የደዘ ሞላጫ ከግራ ኪሴ ስልኬን ምሽጥ አርጌ ለቤኪ ስደውል የደዘ ሰው ኮምፒውተን ጫጫ ብሎናል። ምንም ማድረግ አይቻልም። ባጫ የደዘ ሞላጫ የዲጄ ኪንግስተን ምርጥ ሰው ወዝወዝ እያልኩኝ አሪፍ ቀን ከእናንተ ጋር እያሳለፍኩ ነው። እኛ ሰፈር ፀሐይ የለም ማለት ምን ነው? ምክንያቱም ወዝወዝ አዲስ አለ። በጣም አሪፍ እናመሰግናለን። ደስ ይላል። ባጫ እናመሰግናለን። ነርሰላ ከማረቆ ማረቆ ላይ በርበሬያችን እንዳይረሳ እንትሽ በፈረሱላ ነው የምንወዳችሁ ብሎናል። ወዝወዝ ያለን ዛላ ዛላውን እየነቀልን እያደመጥናችሁ ነው። በጣም ነው የምወዳችሁ ብሎናል ነርሰላ። ባለመሸለሜ ግን ቅር ብሎኛል ብሏል ነርሰላ። እውነት ነው ኪንግ ሆኔ ትናንት እንዴት እንደረሶት አላቅ። ሰርቲፊኬት ይዘጋጅለታል ብቻ ቤኪኔ የተጫወተባችሁ። ለማንኛውም ምርጥ ተሸላሚ መሆን ያለበት እንደውም ነርሰላ ነው። በጣም ማረቆ ስፔሻል ሰርተፊኬት ሰጥቷል። ቆንጂት ከመገናኛ መገናኛ ላይ በአራቱም አቅጣጫ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ብትሄዱ እናንተ ብቻ ናችሁ። ምንም ማድረግ አይቻልም። ወዝወዝ እያለ ነው። ቆንጆ ነው ፕሮግራማችሁ ብላናለች። እናመሰግናለን። ከልብ ነው የምናመሰግነው። ገዚህ ሾው ዘወትር አድማጫችን የዲጄ ኪንግስተን ምርጥ ሰው ከሀና ማርያም በሀና ማርያም ድርድር አናቅም። መጥረቢያ ልታዘንብ ነው። ገዚሻ ስለደወልክ በጣም ደስ ብሎናል። ወዝወዝ እያልክ አሪፍ ቀን እያሳለፍክ ስለነገርከንም እንዲሁ እናመሰግናለን። እናመሰግናለን። ሰይዶ ከቡራዩ ቡራዩ ላይ ወዝወዝ እየተባለ ነው። ድብልቅ ልቅ ብሏል። አቧሮ ጭሷል። ውሃ እያርከፈከፍን ውሃ ነው ያልኩት፣ ይቅርታ አድርጉልኝ። ራቤን እያርከፈከፍኩኝ እያደመጥኳችሁ ነው ብሎናል። ሰይዶ ከቡራዩ እናመሰግናለን። ሰይድ በሻዳ ከቆቃ በሻዳ
ቆቃ በጣም ቆቃ ላይ የተደመጣችሁ ነው ቆቅና እንዴ ቤኪ የሚል ስሜት አለው ንግግሯ ቆቅ ቆቃ ላይ የተደመጣችሁ ነው በጣም ነው ምንዳችሁ ሙሉ በሙሉ ቆቃ አድማጫችሁ እኛንም ብላልች ሙሉ በሙሉ እናመሰግናለን ቆቃ የምትታወቀው ቦንዝ ነው አይደል በውሃ በግድብ ኦኬ ይሄን ገና መለስ ስመጥ ግባ ወንድነ እሺ ጌቾ ከመንጎጆ መንጎጆ ላይ ያለው ስሜት እነሆ አዳማ ላይም ቀጥሎ አባራውን ያጨስ ነው ወዝወዝ ያለ ነው በጣም ነው የምወዳችሁ ጌቾ ከአዳማ የዞት ረድማጫችን ነው እና መሰግናለን ጌቾ እሺ አዲስ ከአስኮ አዲስ ከአስኮ አስኮ ከሆነ አስጊ አስኮ ነው አስገኙ አስኮ ነው አስገኙ ስለዚህ አስኮ ነው አስኮ ነው አዲስ ከአስኮ አስኮ ላይ ወዝወዝ ያለ ነው አሪፍ ቀን ያሳልፍን ነው አስኮ ስንወዳችሁ ኮ ኮብሉናል እናመሰግናለን ከልብ ነው እናመሰግነው ሻሎም ከቄራ ሻሎም ብሏል ሻሎም እሺ ሰላም ሻሎም ከቄራ ስለደወልክ በጣም ደስ ብሎናል ቄራ ግዛታችን ነው በሜዳችን እየተደመጠና በጣም ነው ደስ የሚለው በጣም ዴ ብዙ አድማጮች ነው ያሉን ቄራ ሳርበት እዚህ ጋ ብዙ አድማጮች አሉ ሻንከርተሰው ሻን ግዛው ነው ሻን ግዛው ከመቂ ደውሎልናል መቂ በጣም በርካታ አድማጮች አሉን ከመቂ ወዝወዝ ያለን አሪፍ ቀን ያሳለፈን ነው ሽልማቱ ግን መቂ ላይ መግባት ነበረበት ብሏል ገባ እኮ አልገባም እንዴ ሸመት ኦኬ ኦኬ እሺ ሽልማቱ መቂ ላይ አልገባም አልገባም እነናሁም ከመቂ በጣም ብዙ አድማጮች አሉን እኮ መቂ ላይ ከመቂ አንበሴ ከመቂ ጠፍቷል አው ለዛ ስልካቸው ካርድ የለው አይ ምን እንደሆነ አላውቅም ለማንኛውም ግን ሸዋን ግዘው ከመቂ ስለደወለልን በጣም ደስ ብሎናል ጌታውን ከኢምፔሪያል ወዝወዝ ያልኩኝ ኢምፔሪያል አካባቢ ላይ ያደመጥኳችሁ ነው በጣም ነው የምትመቹኝ በጣም ነው የምትስማሙኝ ደግሞ ምንም ማረግ አይቻልም ብሎናል እናመሰግናለን አስማት ከጉርድሾላ ሰማ አስማት አይደለም አስማት ሳይሆን አሰማት ነው አሰማት ደሳይል ነው ነው ደሳይል አሰማት ያባቱ ስማ ጠይቆም ነበር ሴት ነች እኮ ሴት ናት ያባቱ አሰማ ነበር እንግዲህ ምን አጋለው አሰማ ቸር ያሰማን አሰማት ቸርነት ቸር ያሰማት አሪፍ ስም ነው ለማንኛውም አሰማት ስለደወልሽልን በጣም ደስ ብሎናል አስማት አፊ ላይ ነው ያለው ምንድነው ሴታና ይሄ ነካቱ ኦኬ የምን ጊዜ ማድማጫችን ነው አስማት ታዲያ በጣም ጠፋሱ ምን ይጠፉ ጠፍታላው ሄኖክ ጃን ሜዳ ደውሎልናል ነተስፉ ከደዘ ሄርሜላ ከፒያሳ ናትናኤል ከሰበንኛ ደውሎልናል ከሰባተኛ መርካቶ ጠቅላይ ቢሮ ወዝወዝ ያል እንደስሚል ቀን ያሳለፈ ነው ከናንተ ጋር ብሎናል ከልብና መሰግናለን ሰይዶ ከፒያሳ አንዳለም ከቆቃ ቡዛየው ከሳር ቤት በጣም ብዙ ነገር ነው ያየሁት በእናንተ ብሏል ለምንድን ነው ደስታዎችን ይመስላል ዱዌስተን የሱቅ ባለቤት ነው አው ቡዘ ይፈልክ አው ተቸግረናልኛ በሱ ልጅ የሱቅ ባለቤቶች አድማጮቻችን ይበዛሉ ቃል በጣም ሱቅ ላይ ያደምጡናል አሽዋችንም ደውሎልናል እና አሌክሶ ከሆነ ቦታ ሰሚ ሳፋሪ ላቫይጆች ደውሎልናል ሁሉንም ከልብ ነው እናመሰግነው ሙዚቃ እናድምጥ ደስ ይለኛል አይ ሙዚቃዎችን እናድምጥ በተርታ ብዙውራ ብዙውርተናል ሁለት ሙዚቃዎችን አድምጠን እንመለሳለን በደጋሚ የትም ሄደትም ንቅንቅ የለም አንድ ነገር በተደጋጋሚ ፎርጌት ያረጋችሁ ሆድ ይባስ አይባስ እንዳልናድ አይባስ ምንድነው ወስ እንዳለው ነው ወስ